بتلاقي علامات هنا تشوف هن برنامجنا متكتة تلوهلو كجزاير كباتاچن كجيتا يسوع كرستوس أكا مرتنا سلام لهلا تشو مية تمني هلا تشو بين توليو وده هنا وده زي وده أربعة كنت أم ناس ألوت برنامجنا إن قاندا نامت أشو يالكو مقابزات تشو هتاشو وجنت بوجالني كإدمنتن كندا زاري بك أن حيا عند እግዚአብሔር ግን በሚለው ርዕስ ሁሉንም ያጠፋቸዋል የሚለውን ንዑስ ርዕስ እንመለከታለን። የመግቢያ ጥቅሳችን የተወሰደው ከአንደኛ ቆሮንቶስ 6 13 ነው። በጌታ ስም አነባዋለሁ። ደግሞ ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ግን ሁለቱንም ያጠፋቸዋል። ሰውነት በጌታ ነው እንጂ ለዝሙት አይደለም፣ ጌታም ለሰውነት ነው። እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንደገና ልጆች ሁሉ በተራየ ቦታ ሆነን ወደ ጸጋ ዙፋን እንቀርባለን። ጌታ ሆይ እንደገና እናመሰግናለን ስለዚህ ጊዜ ስለዚህ ቃል በፊታችን ስላመጣው ቃል የህይወት ቃል አባቶ የቃሉ ባለቤት የሆንከው መንፈስ ቅዱስ አንተ ራስህ እንድትገልጽልን እንጸልያለን። ዳዊት እንዳለው ከቃልህ ድንቅህን እንዳይ አይኖቼን ክፈት እንዳለው አባቶ ከቃልህ ድንቅህን እንድናይ አይኖቻችን እንድትከፍት እንጸልያለን። ዘላለም አምላክ እግዚአብሔር ሆይ እኔንም ደግሞ አረህ እንድታስበኝ በውስጤ እንድታልፍ ካንተ የሆነውን በውስጤ እንድትናገር በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ አንደበቴን ቀብተህ ያንተ ድምጽ ብቻ እንዲሰማ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ደግሞ ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ግን ሁለቱንም ያጠፋቸዋል። ከተፈጥሯዊ ፍላጎቶች መካከል አንዱ የመብላትና የመጠጣት ፍላጎት ነው። ይህ ፍላጎት በራሱ ምንም ክፋት የሌለበት ቢሆንም ነገር ግን የምንኖረው ይህንን ፍላጎታችንን ለማርካት ብቻ ከሆነና የዚህ ፍላጎታችን ተገዢዎች ከሆነን በቆሮንቶስ እንደነበሩት የሳቱ ክርስቲያኖች ምግብ ለሆድ ነው፣ ሆድም ለምግብ ነው በሚል የተሳሳተ በል የምንመራ እንሆናለን። ይህ አባባል በምግብ ፍላጎት ላይ ብቻ የተወሰነ አይደለም ወገኖቼ። ይልቁንም ራስን ለማንኛውም ተፈጥሯዊ ፍላጎት ተገዢ አድርጎ መኖርን የሚጠቀልል ነው። ለዚህ ነው ጳውሎስ ከዚሁ አባባል ጋር አያይዞ ሰውነታቸውን ለዝሙት ፍላጎት አሳልፈው የሰጡትንም ጭምር የሚያነሳው። እነርሱም ቢሆኑ ወሲብ ለሰውነት ነው፣ ሰውነትም ለወሲብ ነው በማለት ተፈጥሯዊ በሆነው የወሲብ ፍላጎት ቁጥጥር ስር ወድቀው ይህንን ፍላጎታቸውን ለማርካት ብዙ ያልተገባ ነገር ያደርጉ ነበርና። ጳውሎስ ግን እንዲህ ያለውን ለተፈጥሯዊ ፍላጎታችን ባሪያ የምንሆንበት ያናኗር ዘይቤ መዳረሻ እንዲህ በማለት ግልጽ አድርጎ አስቀምጦልናል። እግዚአብሔር ግን ሁለቱንም ያጠፋቸዋል። ሁለቱንም ሲል ተፈጥሯዊ ፍላጎቱንም እንደዚሁም በዚህ ፍላጎት ቁጥጥር ስር
يوالونم تفترون مالتونو وغنوشي كزي بتكاراني فترات لفتاري ونجي لتفتراوي في اللاغوتو تغجي مهون اندالي اللبت كالو جمرو ياستمرنا برغتم سونتاچن بغزيابير عمسالي تفتره بحاتيات بودك نمجزي بكرسوس دمي تواجون نونا يفترونا يواجو عملاك نبرتنو لزينو باولوس اندي بمالت قتلو يصافو سونت لغيتانو انجي لزموت ايدلم غيتا لسونتنو يالو بتفطراوي فلاغوتاچنن قططرسر هونن سونتاچنن ينزيا فلاغوتوچاچن باريالنا درغو ايغبا سونتي يغيتا نونا يي يما درغو نغر ጌታን ያስከብረዋል ወይስ አያስከብረው ብለን ራሳችንን ልንጠይቅ ይገባል ወገኖቼ በተለይም እጅግ ብዙ ማስተዋቂያዎች በየቀኑ በመናይበትና ሁሉም የተፈጠራዊ ፍላጎቶቻችን ተገዢዎች እንድንሆንና በመጨረሻም በፍላጎታችን ብቻ የምንነዳ እንድንሆን እያደረጉን ባለበት በዚህ ዘመን ይህንን የቃሉን እውነት ዘወትር ራሳችንን ልናስተውስ ይገባል እኔ የኔ አይደለሁም የጌታ ነኝ በመልኩ የፈጠረኝ ህይወቱን በዛ አድርጎ የታደገኝ እርሱ ለህይወቴ ባለው አላማ የምመራ እንጂ ተፈጥሯዊ ፍላጎቴን ለማርካት ብቻ የምኖር አይደለሁም በማለት በጠላት ዲያብሎስ ለሚቀርብልን ፈተና ملاش لنسد يقبال دانيلنا قوادنوچو ببابيلونس نغوس ما ادلاي لمكمت ادل باغنيو غزي مغب لهود هودم لمغب نو علالو منم انكون بزو يمياس غومج نغر بزيا بينورم سونتاچو لغيتا مهونو تررتو مرچاچون استكاكلو يوسف ياغلغلبت بنبرو بيت የጌታው ሚስት ከርሷጋ ዝሙት ይፈጽም ዘንድ ሁሉን አመቻችታ በጋበዘችው ጊዜ ሰውነቱን በሰማይ ላለው ጌታው የተሰጠ ነበርና ለዝሙት አሳልፎ ሊሰጠው አልፈቀደም ይልቁንም ከዝሙት ሸሸ ዳንኤልም ሆነ ዮሴፍ ለተፈጥሯዊ ፍላጎታቸው ባለመንበርከካቸውና ለጌታ ክብር በመቆማቸው ለታላቅ ስኬት በቁ እንጸልይ ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን መልካም አምላክ መልካም አባት ስለሆንክ ዛሬም ደግሞ በቃልህ ስላስተማርከን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን አባት ሆይ በተማርነው መሰረተኛም ሰውነታችንን ባንተና ላንተ የተፈጠረ መሆኑን ጠንቅቀን በመረዳት በሰውነታችን አንተ እንደና ክብር እንጂ በመጨረሻ ይህ ዓለምና ምኞቱ ሁሉ ሲያልፍ ከመጠፉት መካከል እንዳንሆን በጌታ በኢየሱስ ክርስቶስ ስም በጸጋ እንድትረዳን እንጸልያለን ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን ቃሌ ከማር የለቅ ይጣፍጣል ቃሌ ከማር የለቅ ይጣፍጣል ይለያል ይቀድሳል አስተዋይ ጠቢብ ያደርጋል ቃሌ ቃሌ